ወንድ ማውቅ ያለብን ምን መሰለ እስር ቤቱ በወያነ ጊዜ እኮ ኦሮሞ ኦሮሞ ነበር ብሔራዊ ቋንቋ ሆኖ የነበረው አብረው ሲያስሩ አብረው ሲገርፉ አብረው የነበሩ ሰዎች ሆናቸው እኮ አብዛኞቹ ባለስልጣን ምናምን የምትላቸው አየ በኦሮሞ ስም ይነግሩበታል እንጂ እኮ ታሪካቸውን ስትመለከት ፋይላቸውን ስትከፍት እኮ እነዚህ ወንጀለኞች ናቸው አብረው ሲደበድቡ የነበሩ ናቸው ኦኬ ኦሮሞን ሲያሰቃዩት የነበሩት ሰዎች ናቸው ማየት ያለብን ማለት ነው እንጂ እውነተኛው ነፃነቱን ፈላጊ ነው ሀጫሉ እኮ ተናግሯል ምልህ ህዝቡ ፍራሽ ሆነ እንደዚህ አይነት ፍራሽ ሆነ ለባለስልጣኖች እኮ በጣም ምቹ የሆነ ህዝብ እኛ እኮ ምቹ ገባ አየህ በውያነ ጊዜ አንድ የተባላለ እነሱ ጥጋቡን አልቻሉትም እኛ ረሃቡን ስንችለው እነሱ ጥጋቡን አልቻሉትም ነው አየ ኤና ቢ ነው የሆኑት ስለዚህ ምኒልክን ለምንድን ነው የሚጠሉ? የኢምፔሪያሊቲ ኮምፕሌክስ በጣም አደገኛ ነው። የበታችነት ስሜት በጣም አደገኛ ነው። ምኒልክ አማራ ለአማራ በመሆኑ አማራሱ የኛ ወገን አይደለም በሚል ነው እንጂ እውነቱን እንደምናገር እነዚህ ተገንጣይ የሚባሉት ኃይሎች ምኒልክ የሰነሱ ሰው ቢሆን ኖሮ ሌላ ወጣቱ ግን የሚተች አይደለም እውነቱን ለመናገር እኔ በጣም የሚደነቅ ነው ያደዋ ባልኮ 17ኛ በአረብ ሀገር እንዳይከበር በኤምባሲ ተብሎኮ አረብ ሀገር ያሉ ወንድሞችና እህቶቻችን እኮ የፈረንጅ ሆቴል ተከራይተው እኮ ነው ያከበሩ ሪሊ ከዚህ የበለጠ ፋሽስት የጥቁር ፋሽስት አለው ኦኬ ኢትዮጵያኖቹ እንዳከብሩ የተደረገ ይሄ በየኤምባሲው በየሀገሩ በመታየት ኢትዮጵያዊ እኮ በራሱ እንደመለስ ሐሳብ እና በራሱ እንደው መልክ ትግል ነው እንጂ እኮ ሌላው ቀርቶ የኢትዮጵያ መንግስት በየትኛውም ቦታ እንዲከበር ያለማደጉ ነገሮች አሉ። አድዋ ያስፈራቸዋል። አድዋ ትልቅ ሊደርሺፕ ነው። አድያ ቴክኖሎጂን ሁሉ ያስመጣ ነው። ቢያንስ ከ30 ያላነሱ ቴክኖሎጂ ነው። አዘም ሊክ በነገራችን ላይ ዛሬ ሙሳድ እና ሲአይኤ ከምንለው ህፃን ልጅ መንፈስ አናቷት አትሽሹ አትሩጡ ባለፈረሱ ይመጣል የሚለው ትልቁ መንፈስ እዛ ውስጥ ነው ያለ። ከእንግዲህ ወዲያ መሽሽ የሚባል ነገር የለም። ተናስልን ተከብራችሁ የብሬድ አድማጮች በወቅታዊ አገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንጋፋው ጋዜጠኛና ደራሲ ዜናነ መኮንን ወደ ኢየሩሳሌም ደውለን አግኝተነዋል። በሀገራዊ ወቅታዊ ጉዳዮች እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተናስልን ዜናነ እንደምን ሰነበት? ጤና እንዴት ነው? ሰላም ደና ነው። ያው ባለበት ነው በእግዚአብሔር ጋር ተስፋ እናረጋለን እንግዲህ ለመዳን። አሜን። እግዚአብሔር ይማረህ። ዜናን እንግዲህ ባለፈውም ተነጋግረን ነበር። ስርዓቱ ከጊዜ ወደ ጊዜ ወደ ከፋ ደረጃ እየተሸጋገረ ያለበት ሂደት አለ። ሰላማዊ የዜጎች እንቅስቃሴ በሁከትና ብጥብጥ እየተረበሸ የሰው ህይወት እየጠፋ ያለበት ሂደትና መንግስታዊ ስልጣንን ለአላግባብ ለጉልበት ለጫና ለአፈና እየተጠቀሙበት መሆኑ በግልጽ ይታያልና ከአድዋ አከባበል ውዝግብ ጀምሮ እስከ አድዋ ዕለት ብዙዎች በኢትዮጵያ ታሪክ ዘላለም የሚታወስ አሳፋሪ ድርጊት ያሉትን የጠቅላይ ሚኒስትር አብይ አህመድ አገዛዝ የወሰዳቸውን የአድዋ በዓል አከባበርን ተከትሎ በምኒልክ አደባባይ የወሰደው እርምጃ፣ በቅዱስ ጊዮርጊስ ቤተክርስቲያን ውስጥ ደግሞ ምዕመናን ላይ ሆን ተብሎ ለማሸበር ለማጥቃት የተወሰደውን እርምጃ እንዴት አየኸው? ይሄስ ወዴት ያመራል? ምን መሰለህ፣ ይሄ በጣም የታቀደበት ነው። ከዚህ በፊት ባደረግነው ቃለ መጠይቅ መልክ ይሄ አስተዳደር ሁልጊዜ ከአንድ ከባሱ ወደ ከማጡ ወደ ድጡ ነው ምናምን የሚባል በአማርኛ አባባል አለ እና ምን ጊዜም የሚሻሻል አይደለም። ህብረተሰቡ ማለቃቀስ ሳይሆን ይልቅስ ዘዴውን መልክ ቀይሶ ተደራጅቶ ይህንን ለመመከት መቻል ይመስል። ምንድን ነው መሰለህ፣ በኢትዮጵያን ኦርቶዶክስ ያው ጥቁር ልበሱ ብላ ስለነበረ የዛን ለመበቀል የተደረገ ሁኔታ ነው። አንደኛ ቀኑ ለምን ተመረጠ? የጊዮርጊስ ዕለት ነው። ለምንድን ነው ቦታው ስፍራው የተመረጠው የሚለው ነው። ገባ? በ127ኛው የአድዋ ድል በዓል ነው። ምክንያቱም ያ ጊዮርጊስ ሴንተር ነው፣ ማዕከላዊ ነው። አንድ ትልቁ ነገር እና ይህን ነገር እስኪ እንንካውና የበለጠ ሁኔታዎችን እናጥናበት የሚል ነው። ይሄ ኤግዛክትሊ ከኢራን ጋር የሚገናዘብ ነው። ኢራን ምንድን ነው የተደረገው መሰለ፣ መሽአሚ የምትባል አንድ ወጣት ናት። በ20 ዓመት እድሜ ውስጥ የነበረች ልጅ ናት። አይደለም ሂጃብ አለብስም በማለቷ የሴቶች አመፅ ተከተለ፣ እሷም ተገደለች። ኩርዲሽ ናት በነገራችን ላይ
እና ምንድነው ከዛ በኋላ አሁን ያለው ሁኔታ ሴቶቹ የኢራን ሴቶች በጣም ያመሱ ስላስቸገሩ ምንድነው ፖይዝን ሆኖ የትምህርት ቤቶቹ ከ50 በላይ የትምህርት ቤቶች የሴቶች ትምህርት ቤት ምግባቸው እንዲበከል ተደርጎ ዛሬ ብዙዎቹ በሽተኛ ሆኖ ምክንያቱም ሴቶቹ የበለጠ አመጽ ለኢራን መንግስት አደጋ ናቸው ተብሎ ማለት ነው። አሁንም የኢትዮጵያን ኦርቶዶክስ ምልክ አመጽ ልታካሄድ የምትችለው ለመንግስት አደገኛ የምትሆነው ኦርቶዶክስ ናት። ስለዚህ ይሄ ጊዮርጊስ የሚለው ደግሞ በቀኑም በምኑም ከዚህ ከአድዋ ከታሪክም ጋር ከሃይማኖትም ጋር ጥቁር ከመልበሳቸውም ጋር የተያያዘ ይሄንን ሁኔታ እንደዚህ እናደርገው ተብሎ ይሄ በጥናት የተደረገ ሁኔታ ነው። አሁን ስርዓቱ ከዚህ ምን ያመጣል ምናምን አይደለም ቁም ነገሩ። አይ ለስርዓቱ ምን እንደሚያመጣ ኦልሬዲ ከበውታል። ህዝቡን እየደበደቡ ነው። ምል የተገዙት መሳሪያዎች በሙሉ የጠርሙሰድ ድሮንም በለው ሌላው ወደፊት በአማራው ላይ ጦር ሊታወጅበት እንደሚችል የሚታይ ነው። ለምሳሌ ይሄ ህገ መንግስት እንዳለ ነው አንድ ማየት ያለብህ። በሁለተኛ ደግሞ ከአርባ በላይ ምልህ የምንድን ነው የኦሮሞ ጦር ተብሎ እየሰለጠነ ያለበት ሁኔታ ነው። ማንን ለመደብደብ ነው? ይሄንን ነው ማየት ያለብህ። ስለዚህ ህብረተሰቡ ምልህ የራሱን እርምጃዎች መውሰድ መቻል አለበት እንጂ ወደኋላ የሚመለስ አይደለም። በቃ ያለቀ ነገር ነው። ይህን ደጋግሜ ነው የምናገረው። የኮሎኔል አብይ መንግስት በቃ ወደ ወታደራዊ አምባገነንነት ተቀይሮ አፓርታይድ እያካሄደ ያለ ነው እና ይህንን ነው መረዳት ያለበት ሰው። ዜናነህ እንግዲህ ቀደም ሲል አንስተዋል፣ በተለይ የቤተ ክርስቲያኒቱን ችግር ተከትሎ በቀጥታ ያነጣጠሩት አማራ ላይ ነው። ውስጣቸው ያሉ የአማራ ባለስልጣናትን ውስጣቸው ውጪ ይቃወሙናል የሚሏቸውን ሁሉ በጠላትነት የመፈረጅና አማራ ክልልን ለመውረር ጦር እስከ ማዘጋጀት ጀት አስነስቶ ህዝብ እስከ ማሸበር የሄዱበት ሁኔታ አለ። ይሄ እንግዲህ አገር እንመራለን ወይም አገርን ስልጣን በአንድም ሆነ በሌላ መንገድ ተቆጣጥረን አገራዊ አንድነትን አስቀጥለን ወይም አገርን እንመራለን እንግዲህ ደጋግመው ጠቅላይ ሚኒስትሩ እንደሚናገረው ብሎ የሚታሰብበት እንዳልሆነና በአንድ ብሔር በጥላቻ እየታዘዘ ያለ መንግስታዊ መዋቅር መሆኑ በግልጽ እየታየ ያለበት ሂደት አለና ምናልባት በመንግስት መዋቅር ውስጥ ሆነው በጸጥታ ተቋም ውስጥ ሆነው ተራ በተራ ይሄ ቀን እስኪመጣ የሚጠብቁ ወገኖች ምንድን ነው የሚጠብቁት? አሁን በአድዋ ላይ የታየው ነገር የኦሮሚያ ልዩ ኃይልን በፌዴራል ፖሊስ ስም አሰማርተዋል። ከፌዴራል ፖሊስ ታማኝ የተባሉት እንዲሳተፉ ተደርገዋል። ከፍተኛ የሆነ መንግስት ግልበጣ ይደረጋል የሚል ሀሰተኛ መረጃ በጸጥታ ተቋም ውስጥ ሆን ተብሎ ተሰራጭቶ ይህንኑ ተግባራዊ ለማድረግ ተሞክሯል። እና ከዚህ በላይ እስከ መቼ ነው የምንሸከመው የሚለው በመንግስት መዋቅር ውስጥ ያለው ሌላው ኃይል በብሔሩ በማንነቱ በሃይማኖቱ ሳቢያ ጥቃት ኢላማ ውስጥ ያለው ኃይል ቆሞ መጠበቅ አለበት ወይ? ይኸውልህ ምን መሰለህ፣ ቆሞ እኮ አልጠበቀም። በመሰረቱ ህዝቡ የሚችለውን ያህል እያደረገ ነው። ብአዴን የሚባሉትም በቁማቸው ታስረዋል። በጣም አደገኛ ሁኔታ ነው። አንድ አርቲክል ጽፌያለሁ። ልኬና ኃይሌ ፊድ አይነት አደጋ ሊያጋጥማቸው እንደሚችል ነው። እየተሳደዱ እንደሚመቱ፣ እንደሚገደሉ እና ወደ እስር ቤት እንደሚወረወሩ ምንም ኮንትን የሌለው ነገር ነው ታይቷል። ምክንያቱም ባህር ዳር ላይ እነ ጀነራል አሳምነው እንትን ሲያደርጉ ብልህ ያ ትልቅ ምልክት ነው። አማራ የሚባል ራሱን ችሎ እንዲቆም ያለመደረጉ ሁኔታ ይሄ ከወያኔ እና ወያኔ ቢ ናቸው ምልህ እየሰሩ ያሉት ይሄ የሚታወቅ ነው። ስለዚህ ህብረተሰቡ ላይ አይደለም፣ እኔ አሁን የማየው በእነሱ አካባቢ ላይ አይደለም። አንደኛ ኢትዮጵያ በጣም ትልቅ ሀገር ናት። የተበጣጠሰ ነው ማህበረተሰቡ። ይህንን ተሰባስቦ ሊያደርግ የሚችለው ነው ሪሊ በጣም የሚደነ ሁኔታዎችም እየተደረገ ነው። ለምሳሌ ምልህ ህገ መንግስቱን በመቃወም በኩል ምልህ አማራም ሆነ ሌላው ኢትዮጵያዊ የሚያደርገው እንትን ቀላል አይደለም። ባንዲራውን ለመቀየር ምልህ ብዙ ሞክረዋል። የኢትዮጵያን ስምም ለመቀየር ነው። በመሰረቱ ምንድን ነው መሰለ ወያኔ ከመውደቁ ወይም ወደ መቀሌ ከመግባቱ በፊት እኮ ለንደን ላይ ስብሰባ አድርገው ኦሮሚያ የሚባለውን ነገር ለመመስረት የግዴታ ኢትዮጵያን ማፍረስ ነው፣ ኢትዮጵያ ካልፈረሰች በስተቀር ምንም ሊሆን የማይችል መሆኑን ምኞታቸውን ገልጸዋል። ከዛ ተሰባስበው ምልክ አስመራ መጡ። በአራት ኪሎ ምል ለ50 ዓመት ለ60 ዓመት አንዲት እንኳ የፖሊስ ጣቢያ ያልያዙ ሰዎች አሁን ግን እንደገቡ ምንድን ነው 18 የወለጋን ባንክ ነው አይደለም እየዘረፉ ያሉ የዘረፉት ምን ያደረጉት በመንግስት ደረጃ ባንኩም ታንኩም ሁሉም ነገር ወደ እነሱ የተጠቃለለበት ጊዜዎች ውስጥ አሉ። ይሄ ነው ትልቁ በመንግስት ደረጃ ነው። እና በመንግስት ደረጃ ቴሮሪዝም እየተካሄደ ያለው ነው። ወለጋ ላይ ያ ሁሉ ምልክ አማራ ሙስሊምና ክርስቲያን ሲደበደብ ሌላው ምልክ አማራዎች ናቸው በሚል አንደኛ ምልክ ክርስቲያኖችን እና የሙስሊም አማራዎችን ለማጥፋት እዛ አካባቢ ላይ የተካሄደውን እንትን ብዙ ያገናዘበም አልመሰለኝም። በተለይ ተማርኩ የሚለው ነው ምን ተማርኩ የሚለው ሊያደራጀው ያለመቻሉ ሁኔታ ነው እንጂ ህዝቡ እየከፈለ ያለው መስዋዕትነት ቀላል አይደለም። ይህን በወልቃይት ልታይ ትችላለህ፣ በራያ አካባቢ ላይ ልትመለከት ትችላለህ፣ ወሎ አካባቢ ላይ
ያለው መስዋዕትነት በዛ ብዙ ኢትዮጵያዊ የማቃቸው ዛሬም ጦርነቶች አሉ። እነቱን ለማናገር ግን ያው ሚዲያ አካባቢ ላይ ያለው ብቻ ነው ትንሽ እየተሰማ ያለው እንጂ ሁኔታዎቹ በጣም እየከፉ እንደሚሄዱ የተረጋገጠ ነው። አሁን ኦርቶዶክስና አማራ ሙስሊምም ሆነ ክርስቲያን በጠላትነት ተፈረጆ የነጁዋር አማካሪነት ስራውን እየሰራ ነው። አንደኛ ጠላትን በትክክል ማወቅ አለብህ። ጠላት ሊራራልህ እንደማይችል ነው። ሌላ አንድማየው አሬል ሻሮን የሚባል ምልክ የእስራኤል መከላከያ ሚኒስትር ነበር እና ጠቅላይ ሚኒስትርም ሆኖ ነበር። በሁለተኛ የዓለም ጦርነት ላይ አንድ የተደረገ ነገር አለ። እንግሊዞችና ምሬ ፈረንሳዮች ስብሰባ አድርገው ቼኮስሎቫኪያን እንደው እንስተውና ለሂትለር እንድናለን የሚል ተስፋ ነበራቸው። ያኔ አሬን በ1930 ምናምን አካባቢ ነው። አሬል ሻሮን የ11 ዓመት ልጅ ነበር እሱ ራሱ በጻፈው መጽሐፍ ላይ ነው። እና ነገሩ ግን አይደለም ቼኮስሎቫኪያን ብቻ አይደለም ሂትለር ብትሰጠው ሊድን የምችለው እና እኛ ቼኮስሎቫኪያ አይደለም እስከ ማለት ደረጃ ላይ የተደረሰበት ነው። በወለጋ አካባቢ ላይ አማሮቹ ሲደበደቡ ራሳቸው ሌላው ብሔረሰብ ብሔር ብሔረሰቦች ምንድን ነው የሚሉት? በቃ አማራ ከተመታ እኛ እንድናለን እና ከገዢዎች ጋር አብረን እንገዛለን ሲሉ የነበሩ አማራን ከእንትነው ካወደሙ ካጠፉ ከዘረፉ ከገደሉ በኋላ ወደ ሌሎች ሲመጡባቸው ነው። አሁን ይህ ብዙ ማህበረሰብ ለአማራ ብቻ እንዳልሆነ እየገባው ያለበት ሁኔታዎች አሉ። ስለዚህ አሬል ሻሮን እንዳለው እኛ ቼኮስሎቫኪያ ልንሆን አንችልም፣ ምክንያቱም ለሂትለር ጉቦ ከተሰጠች እኛ እንተርፋለን የሚልም። ስለዚህ አማራው ማድረግ ያለበት ያንን፣ ሌሎችም ማሰብ ያለባቸው ይህንን ይመስለኛል። አማራ ራሱን ማዳን ካልቻለ ሀገር ማዳን አይቻልም። አንዳንዱ ለምሳሌ የአማራነት እንደውም ብልህ ጠባብነት ነው ምናምን የሚለው ነገር አለ። የኔ ወንድም አይሁዳዊ ተብሎ ሲመታ፣ እስራኤላዊ ተብሎ ሲመታ እስራኤል በመባላቸው ነው የዳኑት። ዛሬ በዓለም ላይ እስራኤል አለች ከምትባለው አስሩ አገር አንዱ ጠንካራ እሷ ነው። ስለዚህ አማራው ኢትዮጵያን ለማዳን ከተፈለገ ኢትዮጵያዊነትን የሚወድም ካለ አማራነቱ የግድ መኖር አለበት። አማራን ማዳን ማለት ኢትዮጵያን ማዳን ነው። አማራ የመጀመሪያ ነው። ራስን አድን ነው ባለ ቦታ አለ እና እንዲህ አይነት ሁኔታዎችን እመለከታለሁ። ዘመኑ በጣም እየከፋ ነው የሚመጣው፣ ግን ከዚህ አልፎ ሊመጣ ጥሩ ዘመን ሊመጣ ይችላል የሚል ግምቶች አለ። አንደኛ ስልጣን በአንድ ሰው እጅ መካተቱ ነው ትልቁ አደጋው እዚህ ጋር ነው። ይህ ህግ አውጪው፣ ህግ ተርጓሚው፣ ህግ ፈጻሚ፣ ሁሉም ነገር በአንድ ሰው በአንድ ጠቅላይ ሚኒስትር ስር በዛ አይነት መሆን የለበትም። የተለያየ ቋንቋ የተለያየ ሃይማኖት ባለበት ሀገር በጠቅላይ ሚኒስትሩ ያውም ውክልናው በኦሮሞነት እንጂ በሌላው አይደለም። ለምሳሌ ትግራይ የለም፣ ደቡቡም ወጥቷል። አሁን ኢህአዴግ የሚባለው የተመሰረተው እንኳ የለም። አሁን ማጋ ነው ያለው ራሱ። ኦህዴዶችም እኮ ራሳቸው ብልጽግና የኦሮሞ ብልጽግና ነው ያለው እንጂ አሁንም ኢህአዴግ ባለም ነገር የለም። ስለዚህ በአድኖች በውስጣቸው አንዳንዶቹ እንደው አይሞክሩም አይደለም፣ ግን በአዴን ሊሆን የሚችለው ምንድን ነው መሰለ ወይ ራሱ ኮሎኔል አብይ ይበላቸዋል፣ አለበለዛም ደግሞ ምልህ ራሱ ማህበረሰቡ የሚበላበት ዘመን ሊመጣ ይችላል። እና ይህንን ነው ሰው ለወደፊቱ መዘጋጀት እንዳለበት ነው። እስኪ ጊዮርጊስ ያድንህ፣ እስኪ እምነት ያድንህ፣ እስኪ ኦርቶዶክስ ያድንህ እየተባለ ህፃናቶቹ አረግማ ጊዜ በበዓል ላይ እንዲህ አይነት ይሄ እውነቱን ለመናገር ከሮም ጋር የምታወዳድረውም አይደለም። ይሄ በጣም የፋሽዝም ፋሽዝም ነው። ትልቁ ደረጃ ላይ የፋሽዝም የደረሰ ነው። ጣሊያን እኮ ቢያንስ ምልህ ድልድይ ሰርቶልናል፣ ምልህ ቤቶች ሰርቶልናል፣ ከተሞች መስርቶልናል። ብዙ ብዙ ነገሮች ከጣሊያን የተማርናቸው ነገር አለ። ምንም እንኳ ምልህ ጨፍጫፊ ቢሆን ከነዚህ እኮ ምንም የምትማረው ነገር የለም፣ ምንም የምትማረው ነገር የለም። ጥርስ እንኳ ራሱ ትተውልህ የሚሄዱ ሰዎች አይደሉም። ስለዚህ እነዚህን መቋቋም አለብህ። በቃ የሰው አውሬ ምልህ የሚንቀሳቀስ አውሬዎች ተፈጥረዋል ማለት ነው። ይህንን ነው ማወቅ ያለብህ። ዜና ነው እንግዲህ በተለይ ካለፈው ቤተክርስቲያን ላይ ከተወሰደው ጥቃት ጀምሮ በጸጥታ ተቋም ውስጥም ከፍተኛ መናጋት አለ። በመንግስት መዋቅር ውስጥም አሁን ከዚህ በላይ ወዴት ነው የምንሄደው የሚለው ጥያቄ ጎልቶ እየተሰማ ነው። መከላከያ ሰራዊት ውስጥ ከአድዋ በዓል ጋር በተገናኘ ለሁለተኛ ጊዜ የተነሳው ጉዳይ በተለይ ዳግማዊ አጼ ምኒልክን እንዳይነሱ ስማቸው፣ ፎቶግራፋቸው እንዳይካተት የተደረገው ጥረትን በተመለከተ በከፍተኛ ደረጃ ማለት በሚቻል ደረጃ ሰራዊት ውስጥ ቅሬታ እንዳለ የበለጠ የታየበት አጋጣሚ የሆነበት ሂደት አለ። በሌሎች ጸጥታ ተቋም ውስጥም በዋና ዋና ኃላፊነት እንግዲህ ከሰራዊቱ ጀምሮ በአንድ ብሔር በኦሮሞ ብሔር የበላይነት ቁጥጥር ስር እንዲሆን ተደርጓል በጠቅላይ ሚኒስትሩና ጓዶቻቸው። ያ ግን በራሱ ጥያቄና ቅሬታ ያስነሳ የመጣበት እያደገ ያለ ሁኔታ አለና ያልተደራጀ ህዝብ ያልተደራጀ በየትኛውም ደረጃ ያለ ኃይል ከጥቃት እንደማይድን አድዋ በግልጽ ያሳየ ይመስለኛልና በቤተ ክርስቲያን ጥሪ በተደረገ ጊዜ ክርስቲያኑ በጋራ በቆመ ጊዜ አንገታቸውን ደፍተው በሽምግልና ስም ነገሩን ወደኋላ ካደረጉ በኋላ ተደራጅተው
ታጥቀው የመንግስትን መሳሪያ በሌላ በኩል ንጹሃን ሲጨፈጨፉ ለሁሉም ወታደር ለናቆም አንችልም ይላል አብይ አመድ አሁን ግን በአደባባይ የፈጸመው የሚታወቅ ነውና በጸጥታ ተቋም ውስጥም በሌላ መንግስታዊ መዋቅር ውስጥም እንደው ዝም ብሎ ይያልጎመጎሙ ይያለቀሱ ቅሬታ ያቀርቡ ተራ በተራ ሞትን መጠበቅ ውጤት ነው ወይ ምን ማድረግ አለባቸው እኔ ምን መሰለ እኔ ኢትዮጵያ ውስጥ ያለ ህብረተሰብ ይወቀስ አይደለም ከፍተኛ የሆነ መስዋዕትነት እየከፈለ ነው ለምሳሌ ከተለያየ አካባቢ ላይ አምጥተው አዲስ አበባ ላይ ኦሮሞን ሲሰገስጉ አንዲት ሴት ምን ያህል መስዋዕትነት እንደከፈለች በመንግስት መዋቅሮች ውስጥ ያሉት የሚችሉትን ሁሉ እያደረጉ ነው ትልቁ ችግሩ ምንድን ነው መሰለ አቅም ያለው ይሄ ውጭ ሀገር የተበተነ ለራሱም ለምንም የማይሆን ኦኬ ዝም ብሎ አጨብጫቢ የሆነ ይሄ ነው ትልቁ ችግር ምንድን ነው አማርኛ የሚናገር ሁሉም አማራም አይደለም ቤተክርስቲያን የሚሄድም ሁሉም ቤተክርስቲያን አይደለም አንዱ ትልቁ ችግሩ እዚህ ጋር ነው ስለዚህ የሚከፍለውን መስዋዕትነት እየከፈለ ያለ ሁኔታ ነው አንደኛ የኢትዮጵያ ጦር አለ ብለህ የምታመን ከሆነ ውሸታት ነው የኢትዮጵያ ጦር የለም እኮ ጀነራል አበባው እኮ ነግሮናል እኮ በቃ ምልህ የአድዋ በዓል 127ኛ ዓመት መከበር ያለበት የአጤ ምኒልክ እና የእቴጌ ጣይቱ ፎቶግራፍ ተነስቶ ጋሻና ተራራ ማሳየት አለብን ሲለን አንድ ጀነራልነት እንትን ያለው ምን አይነት ነው ይሄ ጀነራል ቢያንስ ታሪክ መማር አለበት ሞራል መማር አለበት ወታደራዊ ሸቶ ለማን ነው እና የኔ የኢትዮጵያ ጦር አለ ብሎ የሚያምን ካለ ትልቅ ሰው ኢትዮጵያ ጦር ቢኖር የኔ ወንድም በደቡብ ሱዳን 200 ኪሎ ሜትር ዘልቆ የደቡብ ሱዳን ሰዎች ኢትዮጵያን ወረው የኢትዮጵያን ከተሞች ስማቸውን ቀይረው ወደ ራሳቸው ባልወሰዱ የኢትዮጵያ ጦር ቢኖር ኖሮ ሰሜን ጎንደር መለ 60 ኪሎ ሜትር ሰሜን ሱዳን ገብቶ አገር ባልወሰደም ነበር የኢትዮጵያ ጦር ቢኖር ኖሮ የደህንነቱ አጉዳይ መለክት ጥሩ ደረጃ ሰው ወጥቶ የሚገባበት ሁኔታ አለ ኢኮኖሚ ማሽቀልቀሉ ሁሉ የምትመለከተው ይሄ ነው ዛሬ ዶላር የደረሰበት ደረጃ ላይ ነው ወጥቶ የመግባት ሁኔታዎች ምንድን ናቸው የጦር መሳሪያዎች ሁሉ የሚገዙት የሚሰለጥኑት እኮ ከእንግዲህ በኋላ በነገራችን ላይ የሶኮልድ ብልጽግና ከትግራይ ከቲፒኤልኤፍ ጋር ጦርነት አያካሄድም ጦርነት የሚያካሂደው አማራው ላይ ነው የተገዛው የጦር መሳሪያ በሙሉ የድሮን የምትላቸው በሙት እንደዛ ነው ስለዚህ መዘጋጀት ያለበት ያ ነው እና በሌላ በኩል መታሰብ ያለበት ምንድን ነው መሰለም የምልህ አንድን ወታደር ግሬላን ስታካሄድ የምልህ በፈንድ አይደለም በጎፈን ፈንድ መልክ ጎሬላን ልታካሄድ አትችልም ራሱ ኦነግ ምንድን ነው እንደገባ በመንግስት ደረጃ 18 ባንክ ወለጋ ላይ አይደለም የዘረፈው ስለዚህ አንተ የገንዘብ ምንጭህን በጎፈን ፈንድ መሆን የለበትም አውሮፓና አሜሪካ ላይ በሚሰበሰብና ምልክ አንዳንድ ትራፊክ ነጋዴዎች ወይ ሚዲያዎች ምናምን አይደለም እኔ ወንድም እዛው የገንዘብ አመጣጥን እንደ አንዳንድ ገሬላ እኮ ነፃ መሬት ወስደው መሬት እያከፋፈሉ ግብር እያስከፈሉ ነው አይደለም እንደ ሻቢያን በለው ጤሌን በለው ሌሎች ኦነግ ምልክ እንደዛ አይደለም በገሬላ ፋይቲንግ ወጥቶ ምልክ እዚህ ደረጃ ላይ የደረሰ ሳይሆን በመንግስት ሽርብር መንግስትን ስልጣን ይዞ እያካሄደበት ሁኔታዎች ናቸው ስለዚህ ህዝቡ ላይ አይደለም መፍረድ ያለበት እኔ እንዳውም ጠንካራ ህዝብ ነው በጣም ጠንካራ በጠላቶቻችን መልካምነት ሳይሆን በኢትዮጵያ ህዝብ ትግስት ነው ምልህ ጠላቶቻችን እስካሁን ያሉት እንጂ ኦልሬዲ ኢትዮጵያ ከፈረሰች በጣም ቆይታለ አንደኛ መንግስት አለ ብሎ ማመኑ ራስ ጥያት ነው ሁለተኛ የመንግስት መዋቅሮች ለኔ ይሆኑኛል ይጠብቁኛል ማለት ትልቁ ስህተት ነው ተመልከት ጉምሩክ ውስጥ ምን እንደሚካሄድ ብትሰማ ራስን ይዘፍ የምትጮህበት ነው በጣም ምልህ ሰዎች ከተለያየ ሀገር ኑሯቸውን ለማቀናት ደፋቀና ሲሉ የሚወሰደው የውጭ ገንዘብ ዶላርም ብለው የአበሻ መንቃዎች ቀላል አይደለም እነዛም ለመንገቧል በጣም ዘራፊዎቹ በጉምሩክ በከፍተኛ ባለስልጣን በቤቶች አስተዳደር በግብርና በምን እያልክ ስትሄድ እኮ ሀገሪቷ መንግስት አላት ማለት ጭራሽ ስርዓት አላት ማለትም የሚገባ አይደለም ይሄ ነው ሌላው ቀርቶ ከኤርትራያኖች ጋርም ወዳጅነት ተደረገ ተብሎ እኮ ዛሬ ኤርትራያኖች በአየር መንገድ በኢትዮጵያን አየር መንገድ ላይ ያላቸው ሩሩ ቀላል እንዳይመስል ሌላ አማራጭ አተው ነው እንጂ ቦይኮት ለማድረግ ዘመቻ እያደረጉ እና እንኳን ምልህ የራሱን ግለሰብ ጎረቤትም ሁሉም ቦይኮት የሚያደርግበት ዘመን ግን ወደሚመጣበት ደረጃ ነው ምክንያቱም ኤርትራያኖችም ኮምፕሌንት ሲያደርጉ ለአምሳ ደቂቃ ከአዲስ አበባ አስመራ በረራ ላይ ምልህ የሚከፈለው እና $700 ቀላል አይደል ከዚህ በላይ ያበሻቅጧቸዋል ማን እንደም ነው አገሪቷን የሚመራት እስከ ማለት ደረጃ ላይ ደረሱ ሌላም ሁኔታዎች ስትመለከተው ግን አሁን በኢትዮጵያ የሚኖረው ማን ነው በአዲስ አበባ ከተማ ብትል ዜጎች አይደሉም የውጭ ዜጋ መሆን ወይም ነጭ መሆን አለብህ እንጂ ያ የአገሪቷ ያቅሶቱ በጣም እየከፋ ነው እነዚህ ምልክ መንግስት አለ ወይ እያስተዳደረ ነው ወይ እያስተዳደረለም ገባህ እንዲህ አይነት ነገር ስትመለከት ምን ምንድን ነው ማን ነው ታዲያ በምትለው ኦኬ እነ ጅዋር እኮ ቀደም ብሎ የነገሩት
ነገር ነው። አሁን ምን አፕላይ እየተደረጋል እየተረጎመ በስራ ላይ ይዋል ለግብግቡም አለን ለምንምንም አለን እየተባለ ያለበት ሁኔታ ከኋላ ነው። አሁን ጠላትህ እነማን ናቸው? አማካሪዎቹ እነማን ናቸው? አብይ የማንን ፍላጎት እያሟላ ነው? አብይ ያታሏል ይሄንን ወቀቃ እንድታለን ትችላለህ ገባ። ከዚህ በኋላ ግን በጣም የመረረ የከፋ ሁኔታ ሆናል። ለዚህ ነው ደጋግሜ ምንም ስራይል ይደራል አንድ ሽረክ ደግመህ እርገጠው የሚሉት ናቸው። ይህንን ነው ማየት ያለብን። የውጮቹ ደግሞ ኢትዮጵያ ምልስ በዚህ አይነት መከራ ሲታይ እኮ የውጭ ዜና ማሰራጫ እንኳ ምልሽ ፋንሳይሰት ይቀራል። ምክንያቱም ይፈለጋላ ይህ አሜሪካኖችና አውሮፓኖች የኢትዮጵያን መበታተን በተለይ አማራውን የኢትዮጵያን ኦርቶዶክስ የኢትዮጵያን አንድነት እስላሙን ሙስሊሙን ጨምሮ መመታት አለበት ብለው ምልህ የወሰኑበት ውሳኔ መሆኑን ይህን እያየን ያለበት ሁኔታ ነው። አማራጭህ ራስህ በሆነን አውቀ ምንም መውላወል የሚያስፈልጋለን የመርህ ስለሆነ በርህ ነው ስልጣን ላይ። በሌላ በኩል አሁን የሚያታልሉ ተለጣፊዎች አሉ ብለን ምናምን የሚባላል አታላይ ወሮ በላ እንደገና እንደው ተደራጅተን ምናምን ይህንን ጠላትን በትክክለኛ ነው ምንሪ እና አብም ሆነ ሌሎች እኮ በሻቢያ በኤርትራ እና በቲፒኤልኤፍ መካከል ቢሆኑ ኖሮ ምንድን ነው ሊፈጸምባቸው የሚችለው? እና እርምጃ መውሰድ መቻል አለበት ገባ። የመጀመሪያ እቤት ውስጥ ያለውን ቆሻሻ ጠርጋ አባር ነው የመጀመሪያው ጠላት እነሱ ናቸው። ገብቶሃል? ሌላው ወላዋይነት አለ። ትናንትና ምን ሲል እንደነበረ እና ስን ሲጎዳ የነበረው እንደገና ተመልሶ ሲመጣ እሱ ነው። ኦኬ ጊዜ ትሰጠዋለህ። ይሄ ነው ቁሰቱ። እና ጠላትህን ወደ አንተ ሲመጣ ደግሞ ስልጣን አካባቢ ትሰጠዋለህ። እና ይሄ የራስን የጎዳው አንዱ የውስጡ ራሱ ነው ብልህ፣ በሌላ በኩል ደግሞ ሌላ ወጣቱ ግን የሚተች አይደለም። እውነቱን ለመናገር ልኝ በጣም የሚደነቅ ነው። የአድዋ በዓል እኮ 127ኛ በአረብ ሀገር እንዳይከበር በኤምባሲ ተብሎ እኮ አረብ ሀገር ያሉ ወንድሞችና እህቶቻችን እኮ የፈረንጅ ሆቴል ተከራይተው እኮ ነው ያከበሩ። ሪሊ ከዚህ የበለጠ ፋሽስት የጥቁር ፋሽስት አለው? ኦኬ ኢትዮጵያኖቹ እንዳያከብሩ የተደረገ ሂድ በየኤምባሲው በየሀገሩ በምታይበት ጊዜ ኢትዮጵያዊ እኮ በራሱ ምልክ ሀሳብና በራሱ እንደው ምልክ ትግል ነው እንጂ እኮ ሌላው ቀርቶ የኢትዮጵያ መንግስት በየትኛውም ቦታ እንዲከበር ያለማድረግ ሁኔታዎች አሉ። አድዋ ያስፈራቸዋል። አድዋ ትልቅ ሊደርሺፕ ነው። አድያ ቴክኖሎጂን ሁሉ ያስመጣ ነው። ቢያንስ ከ30 ያላነሱ ቴክኖሎጂ ነው። አጼ ምኒልክ በነገራችን ላይ ዛሬ ሞሳድ እና ሲአይኤ ከምንለው ያላነሰ ሰላይም ነበሩ። ኦኬ የራሳቸው የቋንቋ አስተርጓሚያቸው ሁሉ ሳይቀር ራስ ማቲዎስ እኮ ይሰልሏቸው ነበር ጣሊያንን። ራስ መኮንንን ራሳቸው ከሀረር ጣሊያን ያታሉ። አንተ ሀረርን ግዛ ንግስና ምንሰጥሃለን እስከ ማለት ደረጃ ከወሎ ምልክ ነገስታቶችን እነ ዋክሹምንን ከጎጃምም በትግራይም ሲከፋፍል የነበረ ይህንን ዘመነ መሳፍንትን አንድ አድርጎ እዚህ ደረጃ ላይ ያደረገ አጼ ምኒልክ ናቸው። አጼ ምኒልክ ቀላል ሰው አይደሉም። እውነቱም ለመናገር አጼ ቴዎድሮስ፣ አጼ ምኒልክና አጼ ዮሐንስ አጼ ኃይለ ስላሴ ባይኖሩ ኖሮ ኢትዮጵያ የምትባል አገር ዛሬ በምናውቃት አገር አትመሰረትም ነበር። ምኒልክን ለምንድን ነው የሚጠሉት? አየህ ኢምፔሪያሊቲ ኮምፕሌክስ በጣም አደገኛ፣ የበታችነት ስሜት በጣም አደ ምኒልክ አማራ አይደ አማራ በሙሉ አማቹ የእኛ ወገን አለ አይደለም በሚል ነው እንጂ እውነቱም እንደምናገር እነዚህ ተገንጣ የሚባሉት ኃይሎች ምኒልክ የሰነሱ ሰው ቢሆን ኖሮ ምን ያህል እንደሚያከብሩትና ሁሌ አታሞ እየደበደቡ ያከብሩት እንደነበር ለመገመት ከባድ አይደለም። ስለዚህ አጼ ምኒልክ የተከፈሉት መስዋዕትነት ሪሊ ምንደው ማንም ተራ ሰዎች ጊዜ የሰጣቸው ሰዎች ሊሸፋፈኑት የሚችሉት አይደለም፣ ከዚህ የበለጠ ነው። የጊዮርጊሱ ምልህ ሁኔታ ግን የአጼ ምኒልክን ምልህ ጊዮርጊስ ያለውን ፒያሳ ማን ነው እዛ አካባቢ ላይ ያለውን ሀውልትም ለማፍረስ መግቢያ ነው። ምክንያቱም የራስ መኮንንን ምልህ ከሀረር አፍርሰዋል። አጼ ኃይለ ስላሴን በሰው ሀገር ለንደን ላይ ምልህ እንደ ግሪሳ የወረሩበት ዘመን ነበረ። ይህን የመግቢያ ሁኔታ ነው እና እንዲህ አይነት ሁኔታዎች አሉ። አደጋው የከፋ ነው። የዛን ያህል ግን እኔ ኢትዮጵያዊ እጁን ቁጭ ብሎ ይሰጣቸዋል ብዬ ግን አልገምትም። ዜና ነህ እንግዲህ በተለይ ሁሉንም እኛ ተቆጣጥረናል፣ እኛ የበላይ ነን፣ የመንግስታዊ መዋቅርን እንግዲህ እንዴት አድርገው አጭበርብረው ስልጣን ላይ እንደወጡ ይታወቃል። አማራውን ሌላውንም አስተባብረው ስልጣን ከተያዘ በኋላ ኢትዮጵያ ተብሎ ዛሬ በክህደት እየሄዱበት ያለው ራሳቸውን ያጋለጠ ይመስለኛል። ቀደም ሲል እንደጠቀስከው አማራ ሲገደል ቆመው ኢትዮጵያዊ ነን የሚሉ ወገኖች ሁሉ በዝምታ ሲመለከቱ የነበረበት ዛሬ እያንዳንዱ በማንነቱ በብሔሩ በእምነቱ እየመጡበት ነው። አሁን በተለያየ አቅጣጫ ነው። አሁን አማራ ጋር ብቻ ሳይሆን ሁሉንም ቦታኛ ካልተቆጣጠርን የሚለው እንቅስቃሴ በሁሉም አካባቢ የታመቀ ቅሬታ እንዳለ የሚታወቅ ነገር ነው እና በአጠቃላይ ዙሪያውን እሳት ለማንደድ እየሞከሩ ነው። በተቃራኒው ያለው ደግሞ ቁጭ ብሎ ለመቃጠል የሚፈልግ አይመስልኝም እና በተለይ የወጣቱ
ወጣቶችን እንቢባይነት የወጣቶችን ጀግንነት ህፃናቱ ጭምር ያላቸውን ወኔ በርግጥ አዲሱ ትውልድ ሲወቀስ የነበረው አገሩን መረከብ የሚችል አገሩን ማስተዳደር የሚችል እንደ አባቶቹ አያቶቹ ወኔ እንዳለው በተግባር የታየበት ነው። አድዋው እንቅስቃሴ በቤተክርስቲያን ላይ ተወሰደውንም ጥቃት መሰረት አድርጎ ሲደረጉ የነበሩ ነገሮችና ምናልባት አሁን ጠመንጃ በመተኮሳቸው ሰው በመግደላቸው የተደፋፈሩ ጀግንነት የተሰማቸው ትላንት ምን እንደነበሩ የሚታወቅ ነውና የወጣቶቹን እንቅስቃሴ እንዴት አየኸው? ተስፋ አይሰጥም ወይ? እኔ የምልህ ምንድነው መሰለህ፣ ወጣቱን በተሳሳተ ትርክት ሲተረክ ሰማለሁ። የኢህአፓና የመኢሶን ትውልድ የኔ ትውልድ ነው፣ ያንተ ትውልድ ነው። ያ ትውልድ ደግሞ የከፈለው መስዋዕትነት እንዲዋዛ አይደለም፣ ሊደርሺፑ አመራሩ ነው። እኔ በኢህአፓ ውስጥ 80-90% ላይ የነበራቸው ለውጥ ለማምጣት ነው። አብዛኞቹ ከተለያየ አቃፊ የነበረ ድርጅት ነው፣ አመራሩ ነው። አመራሩ ከፍተኛ ስህተት በማድረጉ እዛ ደረጃ ላይ ሊንደርስ ይቻል ፖለቲካና ኮረንቲ እስከመባል ደረጃ ላይ የደረሰ እና የከፈለው መስዋዕትነት እና የፖለቲካ ስህተት ሊደርሺፑ ነው። በደርግ ጊዜም ጦሩ የከፈለው ወጣቱ እንዲህ በቀላል የሚገመት አይደለም። ችግሩ የሊደርሺፕ ጉዳይ ነው። አሁንም ቢሆን ሂድ በኤርትራ በትግራይ ዛሬም አካላቸውን አጥተው ቤተሰባቸውን አጥተው እና በከራ ማድራ መልከቱ ማለት ያገር የነበረውን ውጊያም ሁሉ እንዲህ በቀላል አይደለም የምንገምተው። ወጣት በኮሪያ ዘመቻ ላይ ወጣቶች ነበሩ፣ ኮንጎ ላይ የዘመቱት ወጣቶች ነበሩ። እና ኢትዮጵያ ወጣቶች በየዘመናቶቹ የሊደርሺፕ ችግር ነው እንጂ የሚከፍሉት መስዋዕትነት ቀላል አይደለም። ይህንን ነው መታሰብ ያለበት። ሂድ ወደ ጎንደር፣ ሂድ ወደ ጎጃም፣ ሂድ ወደ ሸዋ። በሌላ በኩል የአይዲዮሎጂካል ምልህ ልዩነት ይኖረን እንጂ በትግራይ ውስጥ ወጣቶቹ የከፈሉት መስዋዕትነት ቀላል አይደለም። በኤርትራ ውስጥም ያው የመገንጠል ሁኔታ ሁን እንጂ ወጣቶቹ የከፈሉት መስዋዕትነት ቀላል አይደለም። ስለዚህ ከባለስልጣንና ጊዜ ከሰጣቸው ሰዎች የበለጠ በጥሩም ይሁን በመጥፎ ወጣቶች የከፈሉት መስዋዕትነት ምንጊዜም የሚረሳ አይደለም። አሁንም ቢሆን የአድዋ በዓል የምኒልክ በዓል ተመልከት፣ ኢትዮጵያን ስምም ለመቀየር በተደረገው ወያኔ በ27 ዓመት ውስጥ እኮ ከመግደል በስተቀር መሞት እንደማይችል ሲናገር ጎንደር ላይ ነው አይደለም? ኮሎኔል ማን ነው የምልህ መግደል መሞትን እንዳንተን ያስተማረው እሱ ነው። እዛ ደመቀ ነው። ከደመቀ በኋላ ቄሮን ተመልከት የከፈለው መስዋዕትነት። አሁን የምልህ ባለስልጣን የሚባል እነዚህ ባለስልጣኖች ደግሞ እውነቱን ለመናገር ፈሪዎች የነበሩ በትግሉ ታሪኮች ውስጥ የትም ያልነበሩች ናቸው። እያንዳንዳቻቸውን እናውጣል። ያ መከረኛው ነው፣ አካሉን ያጣው፣ ነፍሱን ያጣው፣ ቤተሰቡ የተበተነበት ያ ወጣት ነው። አሁንም በጊዮርጊስ ላይ ስትመለከት ያቺ ህፃን ላይ ህፃን ልጅ መንፈስ አናቷት፣ አትሽሹ፣ አትሩጡ፣ ባለፈረሱ ይመጣል የሚለው ትልቁ መንፈስ እዛ ውስጥ ነው ያለ። ከእንግዲህ ወዲያ መሸሽ የሚባል ነገር የለም። ህፃን መንፈስ ህፃንንም ያናግራል። እና እነዚህ ሰዎች የመጨረሻ መጥፊያቸውን ያደረጉበት ሁኔታ ጊዮርጊስ ማለት ምን ማለት አሁን ይመስላቸዋል? የኢትዮጵያን ኦርቶዶክስ እንደገና ተነስቷል። ዛሬ ማርያምን ብሎ የሚምል ሰው እየበዛ ነው። ዛሬ ጊዮርጊስን ብሎ የሚምል ሰው እየበዛ ነው። ዛሬ የኢትዮጵያን ኦርቶዶክስ መዝሙር የሚያደምጥ ሰው እየበዛ ነው። አንዳንድ ፕሮቴስታንቶች ምልህ ተነስተው ከጊዜው ጋር የሚያሽቃብጡት ምን ያህል አሳፋሪ መሆናቸውን እየተነገራቸው ያለ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ አምላክን በማምለኳ በዓለም ላይ ተወዳዳሪ የላት። እውነቱን እንናገር ወደ ውስጥ ከገባን ምስጢሩን በትክክል የማይገባቸው ሰው አንዳንዶቹ ምልክ ኦርቶዶክስን አስመስለው እንደው ምልክ የማይሆን ነገር የሚቀበጣጥሩ ጸሐፊዎች እንደነበሩ እናውቃለን። ስህተቶች እንዳሉ አለ፣ ደብተራዎች አሉ። ደብተራ ማለት የእግዚአብሔር ድንኳን ማለት ነው። በሌላ በኩል ደግሞ ጠንቋዩም ብሎ ይሄ በየትኛውም ማህበረሰቡ ያለ የሰለጠነችው ፈንሳ፣ የተለጠነችው ሮማ፣ ሁሉም እንዲህ አይነት አስቸጋሪ ሁኔታዎች የነበሩበት ሁኔታ ነው። ግን ኦርቶዶክስ ከሮማን ምልክ ቤተክርስቲያንም ሆነም ከፕሮቴስታንት ግን ዛሬ ቅጥር ያዘችዋ ናት። ይሄ ነው እምልህ የሚያስፈራችው። ስለዚህ ኦርቶዶክስንም እንደው ገነጣጥለን ኦርቶዶክስ አንደኛ አይከፋፈልም። ትልቁ ችግር ተደጋግሜ እንደምለው ኦርቶዶክስ አይጣልና ፓትርያርኩም ሆነ ጳጳሶች እንኳ ሄደናል ቢል ኦርቶዶክስን መቀጠል አይችሉ። ምክንያቱም ቅዳሴው ያው ነው፣ አቋቋሙ ያው ነው፣ ጸሎቱ ያው ነው። አርብና ሮብን ምልህ ጾምም
የሚል ይሄ ለቤ ነው ትልቁ ግን የኦርቶዶክስ ምንድነው በዘመናዊ አሰባበቅ ላይ ድክመት ያለባት ብዙ ድክመቶች ያሉባት ሁኔታዎች አሉ። በተረፈ ቋሚ በሆነ አቦልደ መንፈስ ቅዱስ ልትቀይሩ አትችልም። ላሶች ልትቀይራቸው የምችለው ቅዳሴ ኢቲ በየፈለከውን በመጥቶል ይማ በኢትዮጵያ ኦርቶዶክስ እኮ የጠበልን ምልህ የጠበልን ውሃ እኮ የሚፈውሳቸው ሰዎች ናቸውና ያ ምንድነው ሆስፒታላቸው ነው አይህ ሆስፒታላቸው ነው መጽነኛቸው ነው ሳይኮሎጂ ትምህርት ቤታቸው ነው ሶሲዮሎጂካል ረዳታቸው ነው ብዙ ነገሮች አሉት ቤተክርስቲያንና ይሄ ዛሬ ጊዮርጊስን የነጠመልህ ነገ ማርያምን ብሎ ኦኬ የሚነሳበት ደረጃ ላይ ደርሷል። ነካክተውታል። በጣም የማይነካ ነገር የነቁት ነው ማርያምን እነዚህ ሰውዋል። ዘናን እንግዲህ ህዋት ከመውደቁ በፊት ሬቻ ላይ በሰላማዊ መንገድ ለማክበር የወጦች ላይ አስለቃሽ ጭስ ልካደዋ ላይ እንደተደረገው ተደርጎ ዜጎች ገደል ውስጥ ሲሸሹ የገቡበት በርካቶች የሞቱበት ሁኔታ አለ። ያንን አልፎ የመጡ ሰዎች እንግዲህ ያንኑ ታሪክ አደዋ ላይ እየደገሙ ያለበት ሂደት አለ። መጨረሻቸው ምን እንደሚሆን የሚታወቅ ነውና እንደው ከዚህ ጋር ተያይዞ ቀደም ሲል እንደው አንስተዋል በተለይ በፕሮቴስታንት እምነት ሽፋን በማድረግ ያገዛዙን ብልግና ለማስቀጠል የሚሞክሩ ያሉትን ያህል በእውነት ደግሞ የመሰከሩ እስር ቤት የተወረወሩበት የሚሳደዱበት ሁኔታ አለ። ፓስተር ቢኒያም እንግዲህ የሀገሪቱ የመጨረሻ ፍርድ ቤት የሰበር ሰሚ ጠቅላይ ፍርድ ቤት የስር ፍርድ ቤት የሰጠውን የዋስትና ውሳኔ ካጸደቀ በኋላ አንፈታም የሚባል ነገር አለና ይሄንን ኃይል ተማምኖ ስለ ህግ ስለ ስርዓት ስለ መንግስት ማውራት ይገባል ወይ? አሁን አይሳይተዋል ፍርድ ቤት አያዘንም ህጉኛንን ፍርድ ቤትኛንን ታንኩም ባንኩም የተባለበት ሂደት አለ። መምህራን ሌሎችም ጥያቄ ሲያቀርቡ አገሪቱ ችግር አለባት ይባላል። ነገር ግን ለባለ ስልጣን ሞባይል ቀፎ ለመግዛት 140 ሺህ ብር ድረስ በጀት የሚደረግበት አንድ አውቶቡስ በአለም ላይ በሌለው ዋጋ ከ19 ሚሊዮን ብር በላይ የሚገዛበት ሁኔታ አለና በአንድ በኩል የቤተክርስቲያኒትን ጫና ጥቃት እየተቃወሙ ያሉ ግለሰቦች ላይ ከህግ አግባብ ውጪ የሚወሰደው እርምጃ እንግዲህ ፍርድ ቤት ያልቀረቡ በቤተክርስቲያን ጉዳይ ታሰሩ ፍርድ ቤት ቀርበውም በየቦታው የሚመላለሱ በተለይ በኦሮሚያ አካባቢዎችና ዛሬም ድረስ አዋሽ አርባ ተግዘው ሄዱ ዜጎች አሉና ሰው መዘናጋት አለበት ወይ? አሁን ይሄን ኃይል እንደ መንግስት መቁጠር አለበት ወይ? አሁን ደረጃ በደረጃ የሚታየው ነገር እሱ ነው ወይ? ተስፋ መቁረጥ የለበትም ወይ? እኔም ለህዝቡ ተዘናግቷል የሚለውን ነገር አልቀራውም። መምልህ አልተዘናጋም። ሂድ ወልቃይት አካባቢ ላይ ያሉትን ሁኔታ ወሎች አካባቢ ላይ ብትመለከት በሌላም በተለይ ወያኔ የገባበት እና እንደላካባቢዎችን ተመልከት። ከወለጋ የተፈናቀለ ሰው ይዘናጋል ማለት አይደለም መከራውን። የአዲስ አበባም ሰው በደንብ ያውቃል። ይደውሉልኛል እኮ ምልህ በየጊዜው ወጥቶ መግባት እንኳ ምልህ ተስፋ የሌለበት ሁኔታ ነው። ምንድን ነው ሊሆን የሚችለው? ነው ሊሆን የሚችለው እኔ እዚህ አፍንጫዬ አጠገብ የማየው የፍልስጤም ሁኔታ ይፈጠራል። አጥፍቶ ጠፊነቱ ወደማይቀር ደረጃ ላይ ሊፈጠር እንደሚችል ነው። ወጣቶቹ ምንድን ነው ዱር ቤቴ የሚባል ጎጃም ውስጥ አለ፣ ገባህ? ዱር ቤቴ በሉ ተብሏል። ወንድ ነው። ሌላው አንድ ማወቅ ያለብን ምን መሰለህ፣ እስር ቤቱ በወያኔ ጊዜ እኮ ኦሮሞ ነበረ ብሔራዊ ቋንቋ ሆኖ የነበረው። አብረው ሲያስሩ፣ አብረው ሲገርፉ፣ አብረው የነበሩ ሰዎች ሆናቸው እኮ አብዛኞቹ ባለስልጣን ምናምን የምትላቸው ኦሮሞ ስም ይነግዱበታል እንጂ እኮ ታሪካቸውን ስትመለከት ፋይላቸውን ስትከፍት እኮ እነዚህ ወንጀለኞች ናቸው። አብረው ሲደበድቡ የነበሩ ናቸው። ኦኬ፣ ኦሮሞውን ሲያሰቃዩት የነበሩት ሰዎች ናቸው ማየት ያለብን ማለት ነው እንጂ እውነተኛው ነፃነቱን ፈላጊ ነው። ሀጫሉ እኮ ተናግሯል። ምልህ ህዝቡ ፍራሽ ሆናል። እንደዚህ አይነት ፍራሽ የሆነ ለባለስልጣኖች እኮ በጣም ምቹ የሆነ ህዝብ እኛ እኮ ምቹ ገባ። አየህ፣ በወያኔ ጊዜ አንድ የተባለ አለ፣ እነሱ ጥጋቡን አልቻሉ እኛ ረሃቡን ስንችለው እነሱ ጥጋቡን አልቻሉትም ነው። የኤና ቢ ነው የሆኑት። ስለዚህ ያ ኦሮሞ በእስር ቤት ሲሰቃይ የነበረው ሲኮላሽ የነበረው ብልቱ ምኑ የነበረው እነዛ ሰዎች እኮ ስሜት በዛ አልፎ የመጡ ሰዎች አለ። በጣም ርር ናቸው ያንን በኦሮሞ ሲሰቃዩ የነበሩት። ሌሎች እኮ አብረው ሲገርፉ ሲያስገርፉ ሲሰልሉ የነበሩ ሰው ወንጀለኞች ናቸው። ባለመሆናቸውማ የሚያሳይህ ወያኔ ወደ መቀሌ እንደተመለሰ ሄደ ማለት ነው። ወያኔ እንኳን ከድሮም ጀምሮ ወደቀም አለልም ግን አፈግፍጓል። እና አዲስ አበባ ላይ ከፍተኛ የሆነ ምልክ ይህንን የእስር ቤቱን ሰቆቃ ለማሳየት ሰልፍ ሊካሄድ ነበር። ሶኮልድ መንግስት የተባለው የመጀመሪያ ያገደው ይህንን ሰልፍ ነው። ምክንያቱም ወንጀለኞቹ በስልጣን ላይ ስለነበሩ። አየህ፣ በአጼ ኃይለስላሴ ጊዜ አሳምነው ገብረወልድ የሚባል በጣም የታወቀ ጋዜጠኛ ነበረ። አሳምነው ገብረወልድ
ወንድም ብለ ተገደለ ምል ሀገዳደሉ በጣም ውስብስብ ይሆናል አላደርግ መጣ ደርግ ሲመጣ አሳምነውን ማን ገደለው የሚል የፖሊስና ርምጃ ጋዜጣ ምልህ መጀመረ ወዲያው ነው የቆመው ምክንያቱም ገዳዮቹ ካጼ ኃይለ ሥላሴ ወደ ደርግ ተቀይረው ስለነበረ ኢንተለጀንሱ ያው ነው ጀነራል ጀነራል የሚለውን ማረጋ ቆሙ እንጂ ትልቆቹ ወንጀለኞች የበታች ሹማምንቶቹ ስለነበሩ ይሄ አሁንም ኤና ቢ ያ ወንጀለኛ ነው ወደዚህኛው የመጣው ያ ወንጀለኛ ነው የከተለው እውነተኛ ኦሮሞ ሲሰቃይ የነበረው ኦኬ በቲፒኤልኤፍ እንደዛ ሲኮላሽ የነበረው አይደለም ስልጣን ላይ ያለው ይሄ አንዳንዶቹ ለትምህርት ውጭ ሀገር ሄዱ ሰዎች አይናም ብለው አሜሪካን ሀገር ኦኬ ከወያኔ ፍርፋሪ ሲቀበሉ የነበሩ ሰዎች እድሉ ስላገኛች ነው እንጂ እውነቱን ከተናገር ክምልህ የሚሰቃዩ እኔ እምልህ እኔ ይሄ አመት እየቀጠለ ሊመጣ ይችላል ይሄ አመት እየቀጠለ ምክንያቱም በባርነት የሚገዛ የለም ደቡብ አፍሪካን ውሰድ ጥቁር አፍሪካን አሜሪካኖችን ተመልከታቸው ሌሎችንም በፍጹም ይሄ የፍልስጤም አይነት ሶሳይድ ሚሽን ግን በኢትዮጵያ ውስጥ እንደሚጀመር ጥርጥር የለኝ ይሄ ነው ትልቁ ነገር ከእንግዲህ በኋላ እየመታኸው እየደበደብኩ አይደለም አንተም እንደምትደበደበው እሱም ደግሞ መግቢያና መውጫ ያሳጣል ነገ በአማራ ብልህ አካባቢ ላይ ይህን ሁሉ እስረኛ ነው ብልህ ብልህ ንጹህን የሆነውን ሰው ወንጀለኛ ነው ብለህ የምታስረው በሙሉ ነገ እስር ቤቱን ጥሶልህ ይወጣል ነገ ባንኮቹን ሁሉ ይዘርፍልሃል ነገ ያንተምንም ልጅ ያንተንም መንገድ ይዘጋብሃል ተመልከት አዲስ አበባን እንዳትገባ እኮ የተባለ ነው አዲስ አበባን ማን ነው የመሰረታት አፄ ምኒልክና አፄ ጣይቱ ናቸው አይደለም እንዴ ዛሬ የጎጃም ሰው የጎንደር ሰው የሸዋ አማራ ሌሎችም አትግቡ የተባለበት ሁኔታ እስከ መቼ ነው ምክንያቱም ምንድን ነው ብትል ነፍሰ ገዳዮቹ ያሉት ወለጋ አይደለም ነፍሰ ገዳዮቹ ያሉት ገዳይና አስገዳይ ያለው ተኳሽና አስተኳሽ ያለው አዲስ አበባ ከተማ ስለሆነ ነው ምኞታቸው ደግሞ ምንድን ነው መሰለ ፊንፊኔ ምናምን ምናምን አዲስ አበባ ላይ በብዙ መከራ በራሱ ላባን ተፍትፎ የሰራውን ቤትና ንብረት ለመዝረፍ የሰው ንብረት ዘርፈማ ልትኖር የምትችልበት አይደለም አሜሪካኖችና አውሮፓኖቹ በግልጽ ተባባሪ መሆናቸውን ከፕሮፓጋንዳ ከዜና ማሰራጫ ጀምሮ ከዲፕሎማሲ ጀምሮ እኮ ተባባሪ መሆናቸውን ገብተዋል ለምንድን ነው ወያኔ ደብረ ብርሃን ደረሰ ሲባል አሜሪካን ኤምባሲ ምንድን ነበር ሲያወራ ነበረው ፈረንጆች ኤምባሲያችሁን ዘግታችሁ እንድትወጡ ኢትዮጵያ አስተማማኝ አይደለችም ሲል ነበር አይደለም ዛሬ ግን ሌሎቹ ሲደበደቡ ምን ሲያደርጉ የማይነግ ስለዚህ እኔ አንድም ብለው ለኢትዮጵያ ህዝብ ተስፋ እስራኤሎች እስከ 1900 እስከ 6 ቀኑ ጦርነት ድረስ ዩናይትድ ስቴትስ አደግፋትም ነበር እስራኤል በራሷ ጥንካሬ ስትመጣ ዛሬ ከእስራኤልና ከአሜሪካንና ከጀርመን የበለጠ ከአውሮፓ የበለጠ እስራኤልን የሚረዳ የለም እናትም ያለው ነው የምትወደው የሚባለው ሀቅ እዚህ ጋር ነው ስለዚህ ኢትዮጵያዊ ነኝ የሚለው አማራ ነኝ የሚለው ኢትዮጵያን ኦርቶዶክስ ነኝ የሚለው ሲጠነክር ኦርቶዶክስ ሲጠነክር ብዙ ፈረንጅ ኦርቶዶክስ ይሆናሉ ምንም አትጠራጠሩ አውሮፓ ውስጥ ነው ኖሬ ተባሪ ሞኛውቀዋለሁ እና ይህንን ነው ወዳለው ነው ሁሉም የሚመጣው በዚህ ነው ተስፋ የሚያስቆረጥ አይደለም ይሄ የሚደረገው ግን ስለሚፈሩ ጊዮርጊስን ፈሩ እንዲህ አይነት ሁኔታዎች አሉ ያድዋም ያስፈራቸዋል ይሄ ነው አሳፋሪው የሚኒሊክን 127ኛ ዓመት በአውሮፓ በአረብ ሀገሮች ውስጥ ኢትዮጵያኖች እንኳ በገዛ ገንዘባቸው ኢትዮጵያ ኤምባሲ ረባካችሁ እና ክብር ሲል ተከልክለው ሆቴል ተከራይቶ ማክበራቸው ይሄ ወጣት የሚደነቅ ብርቅዬ ወጣት ነው እውነቱን ለመናገር ዜናነ ከልብ አመሰግናለሁ ሌላው እንግዲህ የተበጣጠሱ ጥያቄዎች የተበጣጠሱ ቅሬታዎች አሉ እንግዲህ የኑሮ ሁኔታ አንድ ነው ሌላ አብዮት ማስነሳት የሚችል ከፍተኛ የሆነ መፈራቀቅ የሚፈጠርበት ሁኔታ አለ አገር መምራት በትክክል አለመቻላቸው በግልጽ እየታየ ያለበት ሁኔታ ይደግፏቸው የነበሩ ሰዎች ጭምር መንሸራተት የጀመሩበት ግልጽ እርምጃ ያለበት ሂደት አለ እና ምናልባት እነዚህ የተበጣጠሱ ትግሎችን እንዴት ማስተባበር ይቻላል ሰው ከሌ ብቻ ነው የሚሞተው ከሌ ብቻ ነው የሚገደለው የሚለው አዲስ አበባ አትገቡ የሚለው እንቅስቃሴ ከነሱ አልፎ ሌሎች አካባቢዎች ጭምር እያዳረሰ መምጣትና አሁን ሰዎች ጥያቄ ማንሳት ጀምረዋል የጠሉት ኢትዮጵያዊነት ሞገሱት የብሔር ፖለቲካ ኦሮሞማን አንግሶ መድረሻ ማሳጣት መሆኑ በግልጽ እየገባቸው አንዳንዶች አንገታቸውን እየደፉ አንዳንዶች ደግሞ አንገታቸውን ቀና አድርገው ስተታቸውን አምነው እንቅስቃሴ ለማድረግ ፍላጎት እንዳላቸው የተለያየ ጥያቄ ማንሳት መጀመራቸው በግልጽ ይታያል እና ምናልባት እነዚህ የተበጣጠሱ እንቅስቃሴዎችን ይህን ኃይል ለመክታት በሚደረገው ትግል ውስጥ የበኩሉን አስተዋጽኦ እንዲያደርግ እንዴት ማስተባበር ይቻላል? እኔ የብሔር ፖለቲካ አይደለም ኢትዮጵያን አጥፋት በነገራችን ላይ ብሔር ፖለቲካ ማለት ምን ማለት ነው? የብሔር ፖለቲካ እስራኤልን አላጠፋት አየህ ወደ ዘረኝነት ስለተቀየረ ብቻ ነው። ኦሮሞ ሆኖ የኦሮሞ ጥያቄዎች የማህበራዊ ጥያቄ መጠየቅ ጎጠኝነት ወይም ምልክ ዘረኝነት አይደለም።
ትግራይ ሆኖ የትግራይ ጥያቄ መንገድ አልተሰራልኝም ቤት ምን ችግር አለ የህክምና ማለት ምልዘረኝነት አይደለም አማራ ሆኖ ለምሳሌ ወልቃይቶች የሚያነሱት በቋንቋችን እንናገር በቋንቋችን እንግዛ እናስተዳደር ማለት ዘረኝነት አይደለም ይሄ ግን ምልክት ቲፒኤልኤፍ እና የኦነግ አካሄድ ይሄ ብሔርተኝነት አይደለም አንዱ ትልቁ ስህተቱ ጋር ይሄ የፋሽዝም አካሄድ ትልቁ ነገር እዛ ጋ ነው መለየት የሚያስፈልገው ብሔሮች አሉ ብሔሮችም ብልህ በተለያየ ቋንቋ የተለያየ ካልቸር የተለያየ ናሬሽን ያላቸው ትርክት ያላቸው ዲስሮ ያለ ብዙ የምንለያይባቸው ሁኔታዎች አሉ አንድ የሚያደርገን ነገሮች አሉ ስምል በአለም ላይ የምልህ የሃይማኖት የምልህ ትልቅ የሆነ ሴሌብሬሽን አልኮ የምልህ ክርስትና ምስልምና አይሁዳዊነትም ሌሎችም የምልህ ሙስሊሞችም እንትን አላቸው የራሱ አንድ ኢኒሽቲቭን አላቸው በጋራ እንዴት መኖር ይችላል ሃይማኖታቸው እንደተጠበቀ ሆኖ ነው ማለት ልዩነቶቻቸው እንደተጠበቀ ሆኖ ስለዚህ የብሔር ልዩነት አይደለም በአለም ላይ ዩናይትድ ስቴትስን የሚያህል ብሔር ያለ አይመስለኝም ቻይናም ብሔር አላት ኢንዲያም ብሔር አላት እስራኤልም የተለያየ እንትኖች አሉ ይሄ ነው አይደለም ችግሩ እዚህ ጋር አይደለም ይሄ ግን በኦሮሞ ስም የሚደረግ ፋሽዝ ነው አየ ኦሮሞማ ማለት እኮ እስልምናም አይደለም ክርስትናም አይደለም በነገራችን ላይ ግን ይህንን ነው ማወቅ የሚያስፈልግ እንዳልኩህ ሰዎች የኦሮምኛ ቋንቋን በኦሮምኛ ዘፈን ማካሄድ አለበት መብታቸው ነው በኦሮሞ ቅዳሴ መካሄድ አለ መብታቸው ነው ይሄ እኮ ምንም ችግር የለውም ገባ ግን ከዛ ውጭ ነው እየተደረገ ያለው ገብቶሃል እኔ ነገድና ያንተ ነገድ የምን ከፍርሃት የመጣ ነው ለምንድን ነው ወደ አዲስ አበባ እንዳይገቡ የሚባለው እኮ ነገ አማሮቹ የከፋቸው የጦር መሳሪያ ይዘው ወንጀለኞች አዲስ አበባ ስላሉ ነው የሚቀርላቸው አይነት አንዴ ነው በሌላ በኩል በአማራው በኩል መካሄድ ያለብን አማራው ፒለር ያስፈልገዋል ምልህ ክርስትናን ካለ ምልህ ሙስሊምን ካለ ነቢዩ መሐመድ አይሁዳዊነትን ከሙሴ ውጭ ማውራት አትችልም አማራን ካለ ፕሮፌሰር አስራት ማውራት አትችልም አማራ የሚለውን ነገር ምልህ ከዛ በፊት ለኛም እያማለንበት እሱን ለጊዜው ተወው እና ትልቁ ፒለሩ ምልህ ምሰሶ ፕሮፌሰር አስራት ናቸው በሌላ በኩል አማራ በደባልነት አይደለም ይሄ ከኢህአፓ ከምናምኑ ከምናምን የተደበላለቀው ምናምን አየ እሱ አይደለም አማራ አማራ ሆኖ መምጣት አለበት ኦኬ ይሄንን ከሆነ ከሌላው ብሔር ብሔረሰብ ጋር አብሮ መኖር ይችላል ዛሬ ጉራጌው እኮ ትንሹ አማራ እየተባለ ልክ እንዴት ነው አማራ ትንሹ እስራኤል እንደሚደበደበው አሁን እኮ ጉራጌም እንደዛ ነው ከምባታ ሀዲያ ደቡቡ ምክንያቱም ደቡቡ በአማራ ነው አማራነት እኮ መንፈስም ነው በነገራችን ላይ አቃፊነትም አለው እና ትልቁ እዚህ ጋር ነው መታየት ያለበት ስለዚህ አማራ ጥሩ ነው በውጭም ሀገሮች ጥሩ እንቅስቃሴዎች እየተጀመሩ ናቸው እርስ በርሱ መጠላለፉም አስፈላጊ አይደለም ኢጎይስቲክ የሆነውን ነገር መተው መቻል አለበት አማራ ጠላቱን በትክክለኛ መለየት ለምን የእናቱ ልጅ አይሆን ለምን የአባቱ ልጅ አይሆን ኦኬ አላማው እንዲመራው ማድረግ ይቻላል ይህንን ነው የምለው ይሄ ፕሮፌሰር ዶክተር ምናምን የሚባለው ተው ስኮላርሺፕ ነጻ ትምህርት ነጻ እድል የሚባል ነገር አለ የፈረንጅን ምል ጉዳይ ለማስፈጸም ነው የምትማረው በቃ አለቀ ለደሞዝ ነው የምትማረው እና እንደዛ ነው እኔ ብዙ ጀግኖች አሉ ሂድ በጎንደር ሂድ በወሎ ሂድ በጎጃም ሂድ በሸዋ ሪል እየተከፈለ ያለው መስዋዕትነት ቀላል አይደለም ማንም ሳይረዳው በራሱ መሳሪያ እና በራሱ ገንዘብ ስማ የዚህን እኮ የአራት ኪሎ መንግስት እንደው በአንድ ነገር ልበልህ እና እንደው ላጠቃለን በጣም ቀናተኛ መሆኑን ልንገር አሁን በዚህ ጦርነት ላይ በነበረው ኢፒኤል ጋራ ጦሩ አይደለም የተዋጋው ጦሩ አይደለም የተዋጋው አማራው ነው ምልህ በፋኖም በለው በብሔራዊ ጦርም በለው በምንም በአት ጀግኖች የወጡበት ነው ይሄ ቲፒኤልኤፍም የሚያምንበት ነው ግን እኮ ምን እንዳደረገ ታቃል እነዛን ጀግኖች ስማቸው እንኳ እንዲነሳ አልተደረገም አጼ ምኒልክ የሚለዩት ምንድን ነው መሰለ ራስ ገበየው ራስ ምናምን ምናምን በአጼ ምኒልክ እኮ የእያንዳንዱን ችሎታ እንኳ ያደንቁ የነበሩት ነበሩ አይደለም በአጼ ኃይለ ስላሴ እኮ ብዙ እኮ ጀግኖች እኮ እንሰማለን ምልህ እነ በላይ ዘለቀ እነ ምናምን የለም በዚህ መንግስት ጊዜ ግን ሶኮል መንግስት ከተባለ ቀናተኛ ነው ሁሉን ነገር እሱ እንደሚያደርግ በውትድርና ላይ ከሄድን ደግሞ ብዙ ምልህ የወታደርን ቤተሰቦችም ነን እናውቀዋለን እና ጀግንነቱ ዋጋ እንደሆነ ነው ይሄን ነው ጦሩም አይደለም የተዋጋው እውነቱን ለመናገር እና ለዚህ ነው ጠላት በአንድ በኩል ኤርትራኖች ናቸው የተዋጉት ሻቢያን የተዋጋው አማራን የተዋጋው የተወሰኑ ምልህ ብሔር ብሔረሰቦች ምልህ አብረው የተዋጉበት ሁኔታ ይሄ ወደፊት በደንብ የምንተነትነው ነው።
ቁስለኛን እንኳ ሄዱ ምልክ ያልጠየቀ የሟችን ቤተሰብ መርዶ ያላረዳ እኮ በወታደራዊ በዓለም አቀፍ ህግ እንኳ ይህንን ያላከበረው ስለዚህ መንግስት አለ ለማለት አስፈልግም መደጋገም አስፈልግም እኔም ብልህ እንዳልኩ ሰው ወጣቱ ከፍተኛ መስዋዕትነት እየከፈለ ነው ማርያምን እናሸንፋለን አመሰግናለሁ ከልብ አመሰግናለሁ ዜናነህ እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ እግዚአብሔር ጨርሶ እንዲምርህ እመኛለሁ መልካም ጊዜ ይሁንልህ አሜን ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸር እንቆይ